የኮንስትራክሽን ኢንዱስትሪ ዋነኛ ግባት የሆነው ሲሚንቶ በኢትዮጵያ በአቅርቦት እጥረትና ና በንግድ ስርዓቱ ብልሽት ምክንያት ከፍተኛ የዋጋ መነር አስከትሏል በማምረት ላይ የሚገኙት ፋብሪካዎችም በኃይል መቆራረጥ በመለዋወጫ ጥረት ና በጸጥታ ችግር ከቀን በታች ማምረታቸው ደግሞ ችግሩን የበለጠ አባብሶታል ይህን ችግር በዘላቂነት ለመፍታት አቅርቦቱን ማሳደግ ዋነኛው ሲሆን አዳዲስ የመዋለ ፍሰት በዘርፉ እየተከናወነ ይገኛል በዘርፉ የረዥም ጊዜ አምራች የሆነው ደርባ ሜድሮክ ሲሚንቶ አዲስ የማስፋፊያ ግንባታ ለማከናወን ከቻይና ሲኖማ ኢንተርናሽናል ኢንጂነሪንግ ጋር የስምምነት ፊርማ አከናውኗል ከ300 ሚሊዮን ዶላር በላይ የሚከናወነው ማስፋፊያ በሁለት ዓመት ጊዜ ውስጥ ተጠናቆ ወደ ማምረት እንደሚገባ በሥነ ሥርዓት ወቅት ተገልጿል የማደን ሚኒስትር ኢንጂነር ሀብታሙ ተገኝ የሲምንቶች ችግር ለመፍታት መንግስት እየሰራ መሆኑን ገልጸዋል በመንግስት በኩል ይሄ ፕሮጀክት እንዲሳካ በማንኛውም መልኩ እንዲሳካ ከሌሎች ከክልሉ መንግስትም ጋር ሆነን እንደዚሁ ያለውም ለማምረት በአንዳንድ ችግሮች ችግር እየገጠመው ስለሆነ ከመንግስት የጸጥታ ተቋማት ጋር ሆነን የምንችለውን ሁሉ ለማገዝ እንሞክራለን የበኩላችን እጥረት እናደርጋለን እንደምናደርግም ቃል መግባት እፈልጋለሁ የስሚንቶ ችግር ጊዜያዊ እንደሆነ ለማየት ለመገንዘብ ችለናል አሁን ያሉ ስሚንቶ ፋብሪካዎች ወደ ስራ ሲገቡ አሁን ያለው ከፍተኛ የሆነ የገበያ ላይ ያለው ጥረት ኮንስትራክሽን ኢንዱስትሪ ላይ የተፈጠረው ጥረት በቅርብ ጊዜ ውስጥ እንደሚፈታ ደጋግመንም ስንነጋገር ነበር አሁንም ዛሬም እየተደረገ ያለው የዚህ ማሳያ ማጠናከሪያ እንደሆነ ነው እና ተስፋችን ብሩህ ነው አዲስ የሚገነባው የድርባ ሜድሮክ ሲሚንቶ ማስፋፊያ አነስተኛ ኃይል በመጠቀም ጥራት ያለው ምርት ማምረት የሚችል ዘመናዊ ፋብሪካ መሆኑን የደርባ ሚድሮክ ሲሚንቶ ምክትል ዋና ስራ አስፈጻሚ አቶ ታደሰ ከበደ ተናግረዋል ካፓሲቲውን በተመለከተ በቀን 7500 ቶን ወይም 75000 ኩንታል ሲሚንቶ ያመርታል እና በአመት አራት ሚሊዮን ወይ 25 ሚሊዮን ቶን ወይም 25 ሚሊዮን ያመርታል አዲሱ ብቻ የድሮ ይህንኑ ያህል ነው ካፓሲቲው ሁለቱ አንድ ጋር ሲደመሩ ከ50 ሚሊዮን ኩንታል በላይ በአመት ያመርታል እና በቀን 75 አንዱ ብቻ ሌላው ሲደመር ሌላ 75 250 ያመርታል ወጪ የዚህ ብቻ ከ300 ሚሊዮን ዶላር በላይ ነው የቻይናው ሲኖማ ኢንተርናሽናል ኢንጂነሪንግ ሊቀመንበር ሊዮሬንዩ ፕሮጀክቱን በጥራትና በጊዜ ገንብተው እንደሚያስረክቡ ገልጸዋል ድርጅታችን ሲኖማ ኢንጂነሪንግ ፕሮጀክቱን በጥራትና በጊዜ እንደሚያጠናቀቅ ሙሉ መተማመን አለን ከፍተኛ ቴክኖሎጂ ና የስለጠነ የሰው ኃይል መድበን ዝቅተኛ ኃይል በመጠቀም ጥራት ያለው ሲምንቶ ለኢትዮጵያ ገበያ የሚያቀርብ ፋብሪካን እንገነባለን ይህም ለደርባ ስሚንቶና ለኢትዮጵያ ልማት ያግዛል ብለን እናምናለን በኢትዮጵያ በአሁኑ ወቅት አማካኝ ዓመታዊ ሲሚንቶ ፍላጎት 34 ሚሊዮን ቶን ሲሆን ተመርቶ ለገበያ የሚቀርበው ከግማሽ በታች መሆኑን መረጃዎች ያመለክታሉ